አድስ በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሳድስ ለምናት ዘለ እንግል ሐሳብ መጣልኝ ማለት ከስንተኛ ለኔ አምስተኛ ፎቅ ላይ ማለት እዴ በጣም መጀመሪያ ሲጀምራቸው ስሜቶቹ በጣም ከፍተኛ ስለሆኑ የማዝናናት ስሜቱ ብቻ ነው ተረዶት። ዜሮ የሆነ ከቤተሰብ ጋር እየተቆራረጥኩ ባህሪ እየተቀያየረ ይሶቃ ማንሳቱና ምን ሲጀምር ቤት ዘግቼ ነው ሬዲዮአቹ ማዳመጥ ያልኩት ለዚህ ጊዜ ሞክሬ አልተሳካልኝም ነበር። የዛን ቀን ግን ስለዛ የሞትኩ እንደሆነ ፈርቼ እንደታሰርኩኝ ማለት አወቅኩና ለአራተኛ ጊዜ ነው እየተናገርኩት ያለሁት። እንዲዞ ነው የሚያሰራኝ ማለት ስሜ ሚካኤል ነው። ለፈተና ተማረካቸው እና ካልተማረኩ ሰዎች ይልቅ ተማርኮ ባመለጠው ሰው በጣም ይናደዳል። ስልጣናችንን አሳልፈን እየሰጣን እንኳን ለ2016 ዓመተ ምህረት በሰላም አደረሳችሁ ያልኩኝ እኔ ቅድስት ነኝ ከዲኤምሲ ሪል ስቴት። ለአዲስ ዓመት ምን አቅደዋል? ቤት ወይስ መኪና? ቤት ካሉ እነሆ ዲኤምሲ ሪል ስቴት ለአዲስ ዓመት ቤት ለሚገዙ ደንበኞቻችን ቤት በመኪና ዋጋ ይዞልዎት ቀርበዋል። ከ760 ሺህ ብር ቅድመ ክፍያ ጀምሮ እጅግ ያማሩ አፓርትመንቶችን ከሜክሲኮ በ10 ኪሎ ሜትር ርቀት ላይ በመተገኘው በለቡ መብራት በ65000 ካሬ ላይ በተንጣለለው በዲኤምሲ መንደር ላይ እንዲሁም ከባልዩ ቅናሽ 25% ጋር በ0991230996 ላይ ደውሉ። የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓልን ምክንያት በማድረግ ታላቅ መንፈሳዊ የበረከት ጉዞ ወደ ቅድስት ሀገር ኢየሩሳሌም። ከጌታ ልደት እስከ ቀራንዮ ስቅለት በጆሮ የሰሙትን ከቅዱሳን መጽሐፍ ያነበቡትን በቦታው ላይ ተገኝተው የበረከቱ ተካፋይ ይሁኑ። በአውሮፓ፣ በአሜሪካ እንዲሁም በመላው ዓለም የምትኖሩ ወድ ኢትዮጵያውያን የዚህ በረከት ተካፋይ እንድትሆኑ ጥሪያችንን እናቀርባለን። ሰላም ጤና ፍቅር ክብር እጅግ ለምንወዳችሁ እንዲሁም ደግሞ ለምናከብራችሁ ውድ የሳድስ ቤተሰቦቻችን እንደምንቆያችሁን መንፈሳዊንሲያ የሆነው ሳድስ ላይ ነው ያላችሁት። መልካም የሆነውን ነገር እያጋራናችሁ ቆይታን እናደርጋለን። መንፈሳዊ ልዕልና ላይ በደንብ እንሰራለን። እኔ ቤዛዊት መለሰ እንዲሁም ደግሞ በብዙ ባይሆንም በተለያዩ ሚዲያዎች ላይ የምታውቁት ግን ጀግና ወንድማችንን ይዘን መተናል። እራሱን ያስተዋውቅና ፕሮግራማችንን እንጀምራለን። አመሰግናለሁ ቤዜ። እኔ ሚካኤል ጥላሁን እባላለሁ። የኔ ተራ ሚል አሁን ፋውንዴሽን ያቋቋምኩ ነው። የኔ ተራ ቲዩብ አለኝ። በቃ አዎ። አንድ ወቅት ላይ ደግሞ ትንሽ መነጋገሪያ ሆኖ ያንተ ማሳቦች የተቆራረጡ ወጥተው ደግሞ በቲክቶክም እንዲሁም ደግሞ ሌላ ሶሻል ሚዲያዎች ላይ ያየነው ነበረ። እሱም በዶንኪ ቲዩብ ላይ ከሸቱ መለሰ ጋር አድርጋችሁት የነበረ ቆይታ ነበረና እዛ ላይ ያሳለፍካቸውን የህይወት ታሪኮች ስትናገር ነበረ። እሱን እናወራለን። ያው መንፈሳዊ ሳይሆን ሳድስን መምህርና ጋዜጠኛ አብይ ይልማን አሁን ለደረሰ ትንጥር ብላ የምትወጣውን ሰዓት ላይ አንስተኸውም ነበረ። ከኛ ጋር ቀደም ባሉ ጊዜያቶች እንተዋወቃለን። ስለዚህ መንፈሳዊ ሳይሆን ሳድስ የምታውቀው ምናልባት በዩቲዩብ ያሉ ቤተሰቦቻችን እንደሚያውቁን አይደለም። አንተ የምታውቀን በሬዲዮ ፕሮግራማችን ነው። አሃዶ ሬዲዮ ላይ 94.3 ማክሰኞ እና አርብ ከ8 እስከ 10 እንሰራለን። የእውቀት ማዕዶችን እናጋራለን እና እዚህ ጋር ያለው እይታና እዛ ጋር ያለው እይታ የተለያየ ነው። አንተ ደግሞ በሬዲዮ ፕሮግራም መንፈሳዊ ሳይ የሆነ ሳድስን በደንብ ታውቀዋለ። ወደ እሱ ሀሳብ እንሄዳለን። ግን በመጀመሪያ አሁን ላለህበት ህይወትና ከዚህ ቀደም የነበረክ የተላቀቅከው እኔ ለእኔ እንደ መናፍስት አሰራር የማየው ሶስን ምክንያቱም ሰዎች ለሆነ ነገር እየተገዙ ከሆነ በዛ ነገር ላይ የመንፈስ አሰራር አብሮ ሆኖ ሰዎችን በቁጥጥር ስር አውሏል ብዬ ነው የማስበው። እኔን የሚገዛኝ አንድ ጌታ ስላለ ማለት ነው። ስለዚህ በሱ ጉዳይ ላይ አድርገን እናወራለን። ሚኪዬ የነበረው ህይወትህ ምንድን ነው? እሺ፣ በጣም አመሰግናለሁ ቢዜ። በጣም በመወደው ሚዲያ ላይ ጠርተሽ አክብረሽ ስለጋበሽኝ በመጀመሪያ አንቺን በደንብ አድርጌ አመሰግናለሁ። ከዛ በመቀጠል አው እሸቱ ጋር ወይም ዶንኪ ቲቪ ላይ ያቀረብኩት ሐሳብ በጣም የሚያስጠላ የሱሰኛ ህይወት ነበርኝና ዘበኞቹ ይከተሉኛል ከኋላ እኔ እሮጣለሁ። ከተማሩ እንዳለ ይጮሃል በቃ ግቢ ውስጥ ማለት ነው። እና ምጭቆ እኔ እመጣለሁ አለ። ጠገኝ ተበኩ ሴቶች ዶርም ልገባ ማለት ሴቶች ዶርም ቀሰቀሷ። ስትነሳ በጣም ነው የደነገጠችው። እነሱ መፍለጥ ጀመሩ። የጮኪ በመስጦት ማለት ነው። ወደ ውጭ ያለኝ አማራጭ መሮጥ ነው ማለት ነው። አሁንም ለሊቱ ሙሉ ሲያሯሩጡኝ አደሩ። ቀደም ስገባም እየሮጥኩ የገቡት ለምን አትዘልም የሚል ሀሳብ መጣልኝ ማለት ከስንተኛ ሌ አምስተኛ ፎቅ ላይ ማለት እዴ
በአንዳልሽ ሱስ መንፈሳዊ ስራት አለው አሁን ቤተክርስቲያን እንሂድ እናስቀድስ እንዘምር እንዘምር የሚባል ስሜት አለ አይደለ ጣጣ ጣጣ አጭስ አጭስ ደግሞ የሚያስብል ደግሞ ሌላ አለ ማለት ነው እና በጣም በጣም ከባድ በሚባል የሱስ ደረጃ በዛ ውስጥ ነበር ያለፍኩ የነበርኩትና እንዳጋጣሚ እናንተን ሶሻል ሚዲያ ሳይሆን መጀመሪያ ነው ሬዲዮ ነው ማቀው እና ማክሰኞና አርብ ስልኬ ላይ አላርም ሞልቼ ከ10 ደቂቃ በፊት ሁሌ ስልኬ ይጮሃል ሬዲዮአችሁ ነበር ማዳምጣው ቤት ይገባለው ስፒከር አለች ስፒከሯን ከፍታትና አዳምጣዋለውና energy can never be created nor destroyed the law of science energy ሊፈጠር አይችልም ለናጠፋው ማንችልም ልክ እንደዚህ ሁሉ አርናቆት ማይታየም ግን ኃይል ነው ለሰዎች አፕሪሺየት እናረግስ እናደንቃቸው ቀጥሉ ጎበዞች በርቱ ስንል አይረሱንም ሰዎች በዛ ሰዓት ታስተውሻለሽ እንዴ ብለሽኝ የነበረው ግዜ እንዴት ሞራል እንደሰጠሽኝ እንዴት እንዳበረታታሽኝ ታስተውሻለሽ ያ አይተናገርሽኝ ቃል በፍጹም ሊጠፋ አይችልም ያንን ኃይል ይዘው ሰው ልጆች ሙቭ ያረጋሉ ያ ማይታየው ኃይል ወደ ሌላ ኃይል ይቀየራል ወደ ገንዘብ መቀየር ይችላል ወደ ሀብት መቀየር ይችላል ወደ ዕውቀት በጣም ብዙ ጊዜ እኛ ዕውቀት ለምሳሌ እንሰጣለን ወይ መረጃ እንሰጣለን አታያዮችን እንሰጣለን በሳይንስ ፕሮግራማችን ላይ ያን በመናርክሳ ሰዎች ያችን የንግግር ኃይል ይጠቀሙና ወደ ገንዘብ ይቀይሩታል ወደ ጤና ይቀይሩታል ወደ መረጋጋት ይቀይሩታል ወደ ተፈልገ ነገር ይቀየራል ምክንያቱም አንድ ኃይል ልንፈጥረው አንችልም ግን የሚቀየር ነው energy can never be created nor destroyed the law of science energy ሊፈጠር አይችልም ለናጠፋው ማንችልም በዛን ጊዜ መምህር አብይ ስለ መንፈሳዊነት ስለ ሱስ ስለ ስረኝነት ስለ ወቅቱ ስለ ሶሻል ሚዲያ ስለ ሁሉም ነገር ያወራል እኔ በዛ ሰዓት ላይ ደግሞ በጣም ተስፋ የቆረጥኩበት ጊዜ ነበርና በጣም ያጽናናኝ ነበር ያ የሬዲዮ ፕሮግራምና እንደው የሬዲዮ ፕሮግራሙን ማቆት ሶሻል ሚዲያውን ብቻ የሚያቆት ቤተሰቦች ማክሰኞና አርብ የኡነት ሬዲዮን ቢያዳምጡት በጣም ብዙ መፍትሄን ያገኙበት የሬዲዮ ቻናል አሁን እዚህ ደረስኩበት አሁን ሰው ሆኜ እንግዳ አንድ ቀርብ ከሁለት አመት ከሶስት አመት በፊት ግን ማንም የማይሰማኝ ሆነች ትንሽ የክላስ ውስጥ የነበርኩ ልጅ ሞጣበት ቦታ የሌለኝ ሞሮ የማይሰማ ልጅ ነበርኩኝና አሁን ግን ለደረስኩበት አሁን ለደረስኩበት ማንኛውም ቦታ ወይም ስኬት ልበለው ለኔ አብይ የመጀመሪያ ማስፈንጠሪያ ከሰጡኝ ሰዎች ውስጥ ሳቀኝ እኮ ነውና በጣም ህይወቴን የቀየራት ግንቦት 9 ናት አርብ ቀን ነበር 2013 አስታውሰዋለሁ ምክንያቱም በጣም ታምሜ ነበር ስጋዊ አካሌ በጣም ጤነኛ ነበር ቤተሰብም ምን አጣህ ነበር የሚባለው ከውስጥ ግን በጣም ተጎድቼ ነበርና የውስጥ ጉዳቴን በሬዲዮ በጣም ባርግ ያክሜበታለሁና በዚህ አጋጣሚ አንቺም ሌሎችም የሳድስ ሚዲያዎች እግዚአብሔር ይስጣችሁ እኔን እንዳከማችሁኝ አሁንም ብዙ ሰው እንደሚታከም እርግጠኛ ነኝ አሁን ይሄን ዩቲዩብ ፕሮግራም እያየ ተስፋ የቆረጠ ልጅ ሊኖር ይችላልና እኔም ተስፋ ቆርጬ ነበርና ወንድሜ ቀን ነው ተራ ነው ይደርሳልና ታልፈዋለ ካንተ የሚያስፈልገው ለእግዚአብሔር ብቻ መጠጋት ነውና እኔ አልፎ ይሄው ግድ አርገሽ በጣም ደስ ይላል እነቱን ለመናገር ስምቢ ስለ ሬዲዮ ፕሮግራም በደንብ በተለይ ባወራ ደስ ይለኛል የኛ ሳድስ በተለይ በዩቲዩብ ቻናል የሚያውቁ ወይ ደግሞ በቴሌቪዥን መስኮት አይተውን ለነበር አሃዶ ቴሌቪዥን ላይ ለአንድ አመት ሰርተናል ፍጹም ልዩነት አለው የሬዲዮ ፕሮግራም ለመጀመሪያ ጊዜ እኔ ሚዲያ ላይ ሰራሁት በሬዲዮ ነው እና አብይጋ ምን ጥሩ ነገር አለ የሰዎችን ነገር አስቀድሞ የማየት ወይም ደግሞ መሆን እንደምንችል የሚያስችል የመናገር አቅም አለው ማለት ስለሆነ ሰው የሚቀጥለውን የህይወት መንገድ ማየት የሚችልና ያንን ደግሞ ያየው ነገር ለሰዎች የማስረዳት አቅም አለውና እኔ ቅርቡ ስለነበርኩኝ ያንን አውቃለሁኝ እና ወደ ሬዲዮ ፕሮግራም ይዞኝ ሲገባ ለሬዲዮ ፕሮግራም ምንም ማለት ብቁ በዛ ሰዓት የሆንኩበት ነገር የለኝም እውነቱን ለመናገር ሲጀምር ሬዲዮስ እንዴት እንደሚሰራ እንኳን አላውቅም ከማድመጥ ሬዲዮ የሚባለውንም ነገር ያወቅኩት እነሱ እዚሁ ሳድስ ከመጣው በኋላ ነው ወይም ደግሞ ከዛ ቀደም ስለማውቀው እሱ ሲሰራ እንጂ ውስጡ ያለውን ነገር አላውቀውም ነበርና በድፍረት ነገሮችን ትችላለህ ብሎ ያስገባል እንጂ ሰዎች በመጀመሪያ ባላቸው አቃቂር ላይ ትኩረት የሚያደርግ ሰው አይደለም ለዛኔም ላለውበት ነገር እሱ መሰረቴ ነው ማለት ነው ቀጥሎ ደግሞ የሬዲዮ ፕሮግራማችን ልክ የጨለማው ዓለም እዚህ ጋር ነገሮችን ተጋፍጠን በምስል እንደምንሰራው በላይ የሰዎች አስተሳሰብ ላይ መንፈሳዊ ልዕልና ላይ በደንብ ይሰራል እና ሰው ልጅ ስጋ ብቻ ለመሆኑን ካወቀ
እንዳልከው ስጋ ሳይጎዳ የመንፈስ ሞት ግን አለ አይደል? በመድር በህይወት ይያለን መንፈሳችን ከሞተች ከኛ ጋር ካልሆነች ከመንፈሳችን ጋር የተጣላን ሰዎች ከሆነን ስጋዊ ህይወታችን ምንም ነው። እና የዛ የመንፈስ ድካም ስጋ ህይወት ላይ የሚያመጣው ደግሞ በጣም ብዙ ነገር አለና ተስፋ መቁረጥ ያለው ስጋችን ላይ አይደለም ነፍሳችን ላይ ነው የመንፈስ ህይወታችን ላይ ነው ያለው ደስታም ያለው እዛ ላይ ነው ሀዘኑም ያለው እዛ ላይ ነው ይሄ መገለጫው ነው ልክ እኛን አሁን በስልካቸው ወይ ደግሞ በቴሌቪዥን ስክሪናቸው እያዩን እንዳሉት ምን ታይበት መገለጫችን እንጂ የህይወት ሁሉ መከራው ስቃዩ ያለው በመንፈሳዊ ማንነታችን ላይ ነው እና ሰዎች እዛ ቦታ ላይ ትኩረት እንዲያደርጉ እንዲታረቁ የሚያደርግበት አንደበቱ በጣም ነበር የሚገርመው እና አንተ እንዳልከው እዛው በቤተሰብ ሰዓት አለን አይደለ ልክ ለታልቃ 10 ደቂቃ ስትቀረው ቤተሰቦችን እናስገባለን የሬዲዮ ፕሮግራማችን ላይና ሁሉም ሲደውል የሚለው ስለኔ ያወራክ ይመስለኛል ይላል አዎ እና በጣም ነው የሚደንቀኝ ማለት ለአንድ ሰው እሱ ሁሉ የሬዲዮ ስንገባ በጣም የሚገርመኝ ለአንድ ሰው መጣቀም ከሆነ ብሎ ነው አብዬ የሚገባው ለሚሊዮኖች ብሎ ያውቃል ለአንድ ሰው ዛሬ የምጣቀም ከሆነ እግዚአብሔር ወይ ከፊቴ ቀደምና በእኔ አንደበት አንተ ተናገር ለዛ አንድ ሰው አንተ ድረስ ብሎ ነው የሚገባውና ሰዎችም ሲደውሉ ላንተ ከጠቀመ ማለት ለኔ ስለኔ የምታወራኝ የኔን ታሪክ የምትናገር ይመስለኛል ይላሉ አንዲት ሴት እንደውም ከቻለች ዘናትን መጣለን ወደዚህ ወደ ሚዲያ ተዳራው ልትፈታ ጨርሳ ሙሉ የሚያወራው ነገር ለካ የሷን ህይወት ያለፈ ህይወት ነበር የሚመስላት እና የፍቺ ነገሮቿን ትታ እንደገና ዛሬ በተዳር ቀጥለዋል ሊቋረጡ የነበሩ ህይወቶች ቀጥለዋል በሳርስ የሬዲዮ ፕሮግራም ሰዎች ያንን ቢያዩት በጣም ደስ ይለኛል ቢያውቁት ማለት ነው ልክ እዚህ ጋር የመንፈስ አስራሮችን እንደምንናገረው ሁሉ እንደምናጋለጠው ሁሉ ሰዎች ዘመንን እንዲለዩ እንደምናደርገው ሁሉ ደግሞ ሬዲዮ ፕሮግራም ላይ ደግሞ በሰዎች ስብዕና ላይ በይበልጥ የሚሰራ ፕሮግራም ነው እና መምህር እና ጋዜጠኛ ቢልማ ለብዙ ሰዎች ህይወት መንቃት ሆናል ከዛው ውስጥ አንተ አንድ ምሳሌ ነህ ለዛ ነው ይዘንከ የመጣ ነው እንዲሆነ ደግሞ ሲታይ እሱ የሚከፍለውን ዋጋ በግል እኔ ስለማውቅ እናንተ ፍሬ ናችሁ ማለት ነው አይክ እንዲሁም ደግሞ የሚያምነው እግዚአብሔር ደግሞ ስራውን ሰርቷል እግዚአብሔርን አምኖ ስለሚሰራ ያንን ለማለት ነው ወደ ሐሳባችን እንመለስ ሱስ ውስጥ እንዴት ገባክ እስከ በዛ ሱስ ውስጥ የነበረከን ህይወት ደግሞ እናውራው አይደለ በየቀኑ እየቦረበረ እየቦረበረ ከህይወት የሚወስዳቸው ነገሮች አሉ እነሱን ደግሞ እስኪ እናጋራ አሁን እቺ ከ15 እስከ 20 እስከ 21 እስከ 22 ያለችው አድሜ በጣም ፋይሬጅ ይሏታል በጣም አስቸጋሪ አድሜ ናት መታዘዝ ምናምን እናቆምበት እስከ 15 በቤተሰብ ቁጥጥር ነን ከ15 በኋላ ግን ወለ ራሴን ያቃለው ምናምን ምንልበት እድሜ ነውና አብዛኞቻችን ምን ጠፋበት እድሜ ነው ያወቀበት ወጣትነቱን በጣም በሚጠቀምበት የሚፈልጉ ነገር የሚማርበት ምናምን እድሜ ነው በዛው ልክ ደግሞ የሚጠፋበት እድሜ ነው እና እኔ ያቺ እድሜ ላይ ነገሮችን የመሞካከር ደግሞ ውጪ ላይም ከማውም ነገር ደግሞ የመሳብ ነገር ነበረኝና ወደ ሱሱ ገባሁበት እንደቀልድ እንደ ጨዋታ እንደ መዝናኛ ስሙ ራሱ ቃለ መዝናኛ ነው እንዝናና ተብሎ ይጣጣል እንዝናና ተብሎ እናጥና ተብሎ ይቃማል እና እነዚህ ነገሮች መጀመሪያ ላይ በኔ ቁጥጥር ስር ያሉ ነበር የሚመስሉኝ ግን ጊዜ በቆጠረ ቁጥር ግን አሞንታቸው እየጨመረ ይመጣል ከዛ በኋላ አሞንታቸው በጨመረ ቁጥር ደግሞ ፍላጎታችን ደግሞ ለዛ ነገር እየጨመረ ይመጣልና እኔ እኮ ዛሬ ጀምሬ እኮ ሱሱን አሁን ላቁሞ ካልኩኝ ማቆም እችላለሁ እንላለን ገና ስንጀምሩ አካባቢ እኔ ሱሱ ምንም አያረገኝም አንድ ሰው ይምናለኝ እኔ 40 አመት ነው እኮ ያጨስኩት ምን ሆንኩኝ አለኝ 40 አመት እግዚአብሔር አኑሮት ነው እኮ እንጂ የሚያኖር ነገር አንነበረም ሲያደርግ የነበረው ግን 40 አመት ኖሮ ነውና እንደዚህ ተሞክሮችን ይስማል ሰውም ደግሞ ደና ነው ከዛላ በቃ ምንም ማትሆኚ ግን የሆነ የመዝናኛ ዓለም መስሎኝ በሰላም ነው የገባሁት ማንንም አልገፋፋኝ በዚህ አጋጣሚ ጓደኞቼ ገፋፍተውኝ የገባው መስሏቸው አንዳንድ ጓደኞቼ በጣም ቀር ብሏቸው እኔ ነኝ ምክንያቱ ማለት ነው ያሉ ደውለውልኝ ስሜታቸው ተሰብሮ አይቻሉና እነሱ አልገፋፉኝ እና ሞክርም አላሉኝ አይቼ ብቻ ነው ድባቡ በቃ የራሴ ነኝ የገባውበት እና ለመመሳሰል ብዬ ነው አሁን ስለመመሳሰል ብዬ ነው ከዛ በኋላ ግን መውጣት በጣም ነበር የከበደኝ እና መጀመሪያ ላይ ይሄው እሺ ይሄ ሲጋራና ጫት ብዙ ችግር ላይ ኖራቸው ይችላል እንዳጀማመር ግን ይሄ አደንዛዦቹ ግን በጣም ከባድ ናቸው እና በጣም መጀመሪያ ሲጀምራቸው ስሜቶቹ በጣም ከፍተኛ ስለሆኑ የማዝናናት ስሜቱን ብቻ ነው ተረዳውት
ጎን ለጎን ለካ ብዙ ነገር እንደሚያስጥለኝ አላወኩ ብዙ ነገር እንደሚያስጥላቸው ማላወኩም ቤተሰቦች ወይም ደግሞ የኔ አስጥሏቸዋል እንደጣሉትም ራሱ ማወቅ ራሱ አይፈልጉም እና ዝም ብሎ ዘውስት የተዘፈቁ መሄድ እንደ አብዛኛው ስትራቴጂ አርጎ የሚጠቀመውና አደንዛዥ ጥቁም ሲጀምር በደንብ ይቆጣጠረኝ ጀመረ ማለት ነው መጀመሪያ በግሩፕ ብየዋለሁ ከኮሜዲያን ሸቱ ጋርም መጀመሪያ በግሩፕ አንድ እሽግ ነበር ምንጠቀም ከዛ በኋላ ግን ያቺ ነገር እየጣፈጠችን ስንመጣ አንድ አንድ መያዝ ጀመረን ማለት ነው ከዛ በኋላ ያቺ አንድ ደግሞ ቀኑ ሙሉ አታውለንምና በቀን ውስጥ አንድ ሁለት ሶስት መጨረስ ጀመረ እድገቱ እየጨመረ መጥቶ ከዛ በኋላ በቃ ብዙ የህይወት ክልላችን ስታክ አደረገ በቃ ከዛ በኋላ እኔ ነቀው እኔ ብዙ ነገርን አጣው እኔ ድሮ የነበረኝ ሶሻል ግንኙነትና ከዛ በኋላ ከአመታት በኋላ ያገኘሁት ነገር ዜሮ የሆነ ከቤተሰብ ጋር እየተቆራረጥኩ ባህሪ እየተቀያየረ የሶቃ ማንሳትና ምትጀምር ትክክል እንዳልሆንኩ አወኩኝ ግን ያስገድደኝ ነበር ያ ነገር አምጣምጣ ይለኛል በዚህ ጉን ደግሞ ትክክል እንዳልሆንኩ አወኩኝና ያቺ ትመስለኛለች እኔ እንድወጣ ይረዳኝ ግን አንዳንዱ ሰው ግን በቃ ምንም ማድረግ አልችልም ወጣት አልችልም ብሎ ዘው ስታክ አድርጎ አብዛኛው ወጣት በእውነት እኔ አሁን ከሳድስ በጣም ከመወደው እናንተን ፕሮግራም አሁን ወጣቱን በዚህ እየጨረሱት እንደሆነ አወኩኝ በቃ አሁን ወጣቱን አስቀመጡት ቁጭ ብለን እየቃምን ነው ምንለው ቁጭ ብለን እያጨስን ነው ምንለው እየጠጣ ነው ምንለው ስለዚህ ምን እየሰራ ነው ለሀገራችን ምንም እየሰራ አይደለም እና እነዚህ ነገሮች እኔም ቁጭ ካልኩት ውስጥ ራሴን ያገኘሁትና መነሳት አለብኝ ብዬ በጣም በቃ ቤት ዘግቼ ነው ሬዲዮአችሁ ማዳመጥ ያልኩት ለዛ በቃና እንዲያመልጠኝ አልፈልግም የአይምሮ ማሳጅ እና የአይምሮ ምግብ እነዚህ ሁለት ፕሮግራሞች ደግሞ በቃ ስለኔ ነው ስለአብዛኞቻችን ነው ከዛ በቃ ሁሉ ቀን አዲስ ነገር ነው መማረው ከዛላ ሶስት መጽሐፎች አሉ መጽሐፎቹን ባወራችሁ ቁጥር እየሄድኩኝ ያፈላልኩኝ ማንበብ ጀመርኩኝ ከዛ በኋላ ያቺ ግንቦት 9 መጣች ማለት ነው እንዳጋጣሚ ያው ስደውል ብዙ ጊዜ ሞክሬ አልተሳካልኝም ነበር የዛን ቀን ግን የሆነስ በቃ ፕሮግራሙ ስለፍራቻ ነበር እና እኔ ፈርቻለሁ ማለት ሱሱን እና እኔ የምፈልገው ቦታ አለ እና ደግሞ ሱሱ አቆሞኛል በቃ ቤት ውስጥ አስቀምጦኛል ቴሌቪዥን እና ፊልም ብቻ ነው ማየው ስለዛ የሞትኩ እንደሆነ ፈርቼ እንደታሰርኩኝ ማለት አወቅኩና የዛን ቀን ስደውል በጣም ከፍቶ ነበር በሰዓቱ እና ስደውል መስመር ላይ ገባው እንዳልሽ ከዛላ 2 ደቂቃ ማትሞላ 1 ደቂቃ ነው የምትሰጡትና ካለውም ሰው አንጻር ማለት ከዛ እኔ የሁለት አመት ድብርቴን ምናምን ላውራለት ነው አብዬ እኔ በጣም ነው ሞድ ፕሮግራሞች በጣም ያከሙኝ ነው ምናምን አብዬ ገደም ለሌለው በቃ ዝም ብትልኝ ማረጅ ማውራ ነበር አንድ ቤተሰብ እናውራ የለ ቤተሰባችን ወይዬ ሰላም ነው አብዬ እግዚአብሔር ተመሰገነ ይሁን እግዚአብሔር ይመስገን ማን ልበል ወንድምዬ ከየት ደወልክልኝ እንባላለሁ ከ22 ካሲዬ ስላገኘው ደስ ብሎኛል ወንድማለም እኔም አመሰግናለሁ ቢያንስ ተጀመራችሁ ጀምሮል ግዜ አዳምጣለሁ ግን ስልካቻ አይገኝ አይ አይ ወንድምዬ ግን ማም ነገር አለኝ ሚኪ ያለኝ እንደውም ሚኪ ያለኝ ስላልኩት ማለት ሚኪ ያለኝና ዝም ብዬ ሳስበው አንተ ልጅ ኢትዮጵያ ትፈልጋለች ለአራተኛ ጊዜ ነው እየተናገርኩት ያለው ይሄ ነገር ግን ቀን በቀን ሁሌ ለራሴ ልዋል ኢትዮጵያ ትፈልጋለች እምትለዋ ቃል ገባች ማለት ድርዬ ብሆን ሱሰኛ ብሆን ራሴን ብጥል ከነ ገለመሌ ችግሮቼ ኢትዮጵያ ትፈልጋለች እቺ ነገር አልተ ገባች በቃ ከዛ በኋላ ፕሮግራማቸው አለቀ ከዛ ለአካባቢ የነበረው ቅዱስ ሚካኤል ቤተክርስቲያን ነበር በቀኔ ኢትዮጵያ ትፈልገኛል ሲያልኩኝ ሄድኩኝ ከዛ በኋላ ሄድኩኝና በቃ አግዘኝ አልኩት እንዶ ቅዱስ ሚካኤል አባቴ እንዶ አግዘኝ ምክንያቱም እኔ በቃ አቅም የለኝም በቃ ተቆጣጥሮኛል ሌባ አድርጎኛል ሱሰኛ አድርጎኛል ለሚዲያ የማይነገሩ ብዙ ኃጢአቶች እያሰራኝ ነውና እንዲዘይ ነው የሚያሰራኝ ማለት ልክ እንዳልሽ መንፈሳዊ ጣልቃ ገብነት ስላለው ማለት ከዛላ በቃ አግዘኝ አሁን ያንተን ጣልቃ ገብነት ፈልጋለሁ እኔ ደሞ ስሜ ሚካኤል ነው ለፈተና ማለት
اسمن يجي زي علو على باك سلازه اردين سلوك انت كو انت نهنجي كو تدفعي قرتكو نيكو يو يتابكو ياو شاتو غار سلاوروت كل نجر الدغمون بيونجي فوق طاف لا اوتسو اقومي ما نو فوق طاف لا اوتسو يقومي ما راسي كو ارلو بقى هيد بقى راسنا اطفى تغلاغل بلوك ميمكرين يهونه كوست هيد زلال زلال ميل الله معناته كذاش فوق طاف لا متاو كذا والا ورثاتش يايو بيوالو بزو سو بزاتش نجر تمروباتان معناته كالفو فيديو لي معناته እና ጫፍ ላይ ቆሜ ወደታች ቆያየው እኮ ከዛም ቀዝለን ነው የሚለኝ እና እኔ አሁን መዝለሉን ፈልጌ ነው የመጣሁት ግን ከተረፍኩ ፈራው ከተረፍክም ደሞ የሚለኝ እግዚአብሔር ነው ተተርፋለህ አይተርፍ ነበር ደሞ ምክንያቱም ቀኔም ጊዜም ስላል ነበር ማለት ግን ይሄኔ በስትሬቸር ምናምን ነበር እዚህ ጋር መመጣው እቺም ቀን አቀርም ነበር እና ማን ነው ይሄ ዝለር ዝለር የሚለኝ ማን ነው ራሱን አጥፋጥፋም የሚለኝ ስለዚህ እኔ በቃኝ እና አክዘኝ አልኩት ቅዱስ ሚካኤል ከዛላ እንዴ አንተ ብቻ ጠይቀኝ እንጂ ንኩልኝ ማብረክ ነኝ የሚል አይነት መንፈሳዊ ድምጽ ሰማው ኮስቴ ከዛን ቀን በኋላ ወደ ቤት ከተመለስኩ በኋላ በቃ ሱስን አርክፍ አርጌ ታውቁት ማለት ዋው ሱስ በነገራችን ላይ እርግፍ ተደርጎ መጣ የሚችል ነገርም ነው አይደለም ውሳኔ ህይወት ላይ ውሳኔ ውሳኔው ግን እግዚአብሔር ሲሆን ሰዎች በእግዚአብሔር ለመታገስ ሲፈቅዱ እግዚአብሔር ሁሌም ማጋጭ ነው ሁሌም ከደጀን ያለው ማገዝ እንዲችል ግን ፍቃድ ግን ይፈልጋል አይደለ ስለዚህ መፍቀድ አለመቻላችን ነው ብዙ ጊዜ ሰዎች የያዙትን ነገር በተለይ ይሄ ከሰው በታች የሚያደርጉ ነገሮች አሉ ሱስ መቼም ከሰው በላይ የሚያደርግ ነገር አይደለም ከሰው በታች የሚያደርግ ነገር ነውና አምሮህን ይቆጣጠረውና ከሰው በታች መሆነህን አይደል ያነስክ መሆነህን ብቻ ነው የሚናገረው ስለዚህ ከዛ ቦታ ስትወጣ ጭራሽ ዓለም ያንተ እንዳል ሆነች መቼም ኢትዮጵያ አንተን እንደምትፈልግ የተናገረው ነገር ላንተ ኢነርጂ ከሆነ መጀመሪያ ምንም ሰው ጥቅም እንደሌለክ ነበር መታወቀው እርግጠኛ ነኝ በሶስት ሆነ ለራስህም ለቤተሰብም ለሀገርም ብጣቀም ሰው እንዳሉንክ ምንም እንዳሉን እንድታየ ነው የሚያደርገው የመናፍስቱ አስራር ስራሱ ነው ሌላው ምንድነው አንዳንዴ በመናፍስት አስራር ላይ ወይም ደግሞ አስተሳሰብ ላይ ያሉ ሰዎች ሲያዙ የማይገባቸው ነገር የፈለገ ማለት እንድትታይ አድርጎ እንድታንጸባርቅ አድርጎ እንኳን አቆሽሾ ይቅርና እንድታብራ አድርጎ እንኳን የሚያስከፍል ቀን ግን አለው የሚያወራረዳት ቀን አለው እሱ እንድትመስል እሱ ባህሪው ቆሻሻነት ጨለማነት ስለሆነ ያን ጨለማነት አንተ ላይ ሳይበቀል አያቆም እና ብዙ ሰዎች ሻይን ያደረጉ የሚመስላቸው ጊዜ ላይ አብራቸው የመናፍስት አሰራር እንዳለ አያውቁ እና ሱስ ውስጥም ሆነው ሱሱ የጎዳቸው ግን ደስተኛ የሚመስሉ ወይም ደግሞ አምሮባቸው የሚታዩ ሰዎች ጉዳታቸው አይደለም ይታያቸው ዛጋሻያን ያደረጉበት ነው መጨረሻ ባህሪው ግን የሆነ ነገር ባለቤት ነው የምትሆነው እግዚአብሔር ሆነ እግዚአብሔር ሁሌም ብርሃንና ደስታ ባህሪው ነው የጨለማው ዓለም ደግሞ ጥቁረት ወይም ደግሞ የቆሸሸ አመዳምነት መውደቅ ባህሪው ነው ስለዚህ እሱን ነው የሚያስመስለው አይደለ ኢየሱስ ባህሪው አቤ ብዙ ጊዜ ይላል ያጨስከው ያለው ነገር መጨረሻ ላይ መገለጡ አይቀርም በፊትክ አይደለ ምክንያቱም እሳት ነው ይወሰርክ ያለው እሳት ደግሞ ማቃጠል ነው ስራው ያንን ነገር ማሳየትክ አይቀርም ለይ ሰዎች መቀበል ያለባቸው ነገር ምንድነው? ድክመትን መቀበል ጥሩ ነው። አንተ የሚገፋክ ነገር እንዳለ ሹክ የሚልክ ነገር እንዳለ እየተሰማክ ያን የሚልህን ነገር ለመቃወም እንግዲህ ወደ ቤተክርስቲያን ደጅ ይደሃል። ከዛ መልስ አግኝተ ለዛሬ ላለህበት ህይወት ሆኗልና ድክመቶቻችንን ማመን አለብን ያለንበትን ነገር ልናምን ይገባል። ጠንካራም ነገር ካለን ደግሞ ልናምን ይገባል። እዛ ላይ ደግሞ በደንብ ትሰራለህ። ወዳሁን ወዳለው ህይወትክ ለመልሰክ ከጥሩ ነገር ተመልሳል እንዳልከው ብዙ የነበርክበትን ህይወት በዛ በዶንኪ ቲዩብ ላይ ተናግረዋል ብዙ ሰዎችም አይተውታል ተቀባብለውታል ብርታት ይሆናቸዋል ብዬም አምናለሁ ለሰዎች አሁን ስላለህበት ህይወት ከዚህ በኋላ ስን እንዴት ነው ያለው ነገር የምታስበው መንፈሳዊ ህይወትክ ላይ ያለው ጥንካሬ ደግሞ በይበልጥ እናውራው አለፈና ያውሉ ጊዜ አሁን ከመጣ በኋላ አንድ አባት ባለፈው አሁን ደግሞ ብዙ ሎዶሽ መጥ ወደኔ ማለት ለካ ኢየሱስ ችግር በየቤቱ የገባ ነገር ግን ዝም ተብሏል በቃ ተትቷል በቃ ሆነ እንደ ወረርሽኝ ገብቶ በቃ ሁሉ በየቤቱ በቃ በጣም የተማረረበት ጉዳይ ግን የተወ ጉዳይ እና በጣም ብዙ ከ1200 የማያንሱ ሰዎች ናቸው የደወሉልኝ በጣም እናቶች ልጄ እንደዚህ ሆኗል
لجي اندزي هونو عندنا يعنتن فيديو كايو بوحالا تسمعناو يعنتن فيديو كايو بوحالا تماركو يعني ملج لك اللي دين اشلا لميلو بتعم بزو سووش دورو سووش تسفاهونا كذا يا أبات مناري بك كبرين دك مهم بزو لودو شيمة تو مازا لا بتعم مكارواتشو عند أبات نبروني جي ساما كراتشو سيطانا لي ويم دك مو تلات كماركاتشو نا كالتا ماركو سوو تشيلك تماركو بامر لتو سوو بتعمي ناددال سلزا أنت دروت هاي ذهن برا هون سلام اللزك بتعم ይናደዳል እና ትልቁ አቀላሎ አንተ ምክንያቱ ተጋለጠ በቃ ኢየሱስ ነገር ወጣ ብዙ ቤተሰብ ነቀ ወይም ደግሞ ብዙ ወጣትም ነቀ አሁን እቺ ነገር የዛሬ 10 አመት ምን እንደምታመጣበት አወቀ እቺ አካሄድ የዛሬ 10 አመት ወይ ሪሌሽንሺፕ ጉዳት ይመጣል ወይ ፋይናንሻሊ ወይ ቤተሰብ ላይ ወይ ጤና ላይ ጉዳት ይመጣል ከአመታት በኋላ አሁን ግን ወጣትነት ላይ ታይ ስለዚህ አሶስ ለነቁ ብዙ ሰዎች ወደኔ መምጣት ጀመሩና تنش منفساوي فقلبت عندما يسفل لغين قبطين ودا عباتوش متقاس جمعركو ينا بتعمل بقى كال تماركو يلك تماركو باملتو تلاتي نادد لنا انت تماركا كاملتكو استنانا تتنقك يالو ينقر بتعمل منفساوي ينقر لي بدن بمسرات سندي منفساوي بوتالي منفساوي پروغرام بدن بمكاسات اندال لبي قبطو ين قندقمو بزولك دمو اون تشي كاسرامس كهاند تشي ني تبلاشو بات ادمي لا يالو لجوچ حالونا لمبلاشيت بتام يا يتزغاجو يالو لجوچ حالو بقى انا لا بقى لمطفات معز انا دمو عالم اندمتاقيو انانتم اندمتسروت بدنب نو بروموت متارك اياندندو اماريا فيلم لي سايتطو ساعچسو ايچرسو ስትናደጂ ነው አብየራ የነደት ለክ መናደድ ማለት መጠጥና ሲጋራ መያዝ እስኪ መስል ድረስ በቃ ስትናደጂ ብድግ አርገው ፊልም ላይ በቃ ላጥላጥ ነው የሚያደርጉት ሲጋራውን መጠጡ ምናም በቃ በጣም ፋሚሊ አርገውታልና በቃ በጣም ተቀርጸናል እኔም እኮ በቃ ኖርማል አድጊስ ከጠጣው አድጊስ ካጨሰሽ ለኔ ልጅ ሆኚ በቃ የሆነ ስካርግ ነበር የምጠብቀው አሁን ስካርግ የሚጠብቅ ልጅ አለ ማለት ነው ስለዛ እግዚአብሔር በፈቀደው ያህል እቺ ታሪክ እንኳን እንደዚህ ተዳረሰች አሁን ደግሞ ትምርት ቤቶች ላይ ይሄድኩኝ ሞር ታሪክን እየነገርኳቸው ፕላስ ደግሞ የዛሬ 10 አመት የሚያመጣውንም ደግሞ ነገሮች እንዲያዩ ለማድረግ ከእግዚአብሔር ጋር ንግድ ፍቃዱን ፕሮጀክቱን ፕሮሰሱን ምናምን ጨርሼ ትንሽ ነገር ነው የቀረኝ ከዛ እናንተ ብዙም ታግዙኝ ነገር እንደሚኖር እርግጠኛ ነኝ አዎ ፋውንዴሽን ነው ያቋቋምኩ ያለው ፋውንዴሽን አዎ በጓድራጉት ፋውንዴሽን ልክ እንደ በሶስ የተጎዱ ሰዎችን ለማከም የሚደረግ አካሄድ ይመስለኛል እስኪ ሙሉ ያለውን ውስጡ ምክንያቱም ይሄንንም የሚያዩ በጎ ሐሳብ ያላቸው ሰዎች ደግሞ ከጎንክ እንዲቆሙ አሁን ካለው ጊዜ ጀምሮ በፋውንዴሽኑ ስም እንደማካተት ይፈልጋው ነገር ፋውንዴሽኑ ያው ያንግ ልጆች ላይ ነው በደንብ መስራትም እንፈልገው ወይም የገቡ ገና ደግሞ ለመግባት ፕሮሰስ ላይ ያሉ ወጣቶች ሲሆኑ ገና ወይም ታዳጊዎች ሲሆኑ የማዳመጥ ችሎታቸው በደንብ ከፍ ያለ ነው ብዙ የሚሰሙን አይመስለንም የሚያዩን አይመስለንም ግን ያያሉ ይሰማሉ አሁን ደግሞ የማድረግ ደግሞ ጉልበት ያገኙ ነው 15 እስከ 20 ያለችው አድሜና በዛች እድሜ ላይ ሄደን ስለ ድራግ ኖቲፊኬሽን ወይም ደግሞ ስለ ድራግ ያሉ ማንኛውንም አይነት ፕሮግራሞችን እንሰጣቸዋለን ከዛ በኋላ የሆነች የስልጣና ቦታ እናዘጋጅና መተውኛ ጋር የሚማሩበትን ነገር እናዘጋጃለን እሱ ወደፊት ነው አሁን ግን ትምርት ቤት ለትምርት ቤት ይሄድን እና በሶሻል ሚዲያውንም ተጠቅመን ስለ ሱስ አስከፊነት ለማስተማር ነው ከእግዚአብሔር ጋር የመጀመሪያ ጥያቄ ጸሎቴ ምናምን ለጊዜው ይሄ ነው አዎ እግዚአብሔር ይርዳክ ይረዳሃል ብለን እናምናለን ሱስ ቀድም እንዳልከው ነው በጣም ቀሎክ የምትገባበት አይደለ ያው በዛ እድሜ ላይ ሲኮን አንዱ ማሳያ ወይም ደግሞ ከሰውሽ ጋር የምትኖርበት የህብረት መንገድ እስኪ መስል ድረስ ወይም ደግሞ ስልጣኔ በዛ እድሜ ላይ ልክ እንደ ግዴታ የሚታይ ነገር የሆነ ነው የመጣው ሱሱ በትምህርት ቤቶች ላይ በደንብ ይደረጋል በዩኒቨርሲቲዎች ላይ በደንብ ይደረጋል ወጣቶች የሚጠፉበት መንገድ ነው ተወድደም ተጠላም ግን አንድ ማወቅ ያለብን ነገር ምንድነው ስልጣናችንን አሳልፈን እየሰጣን ነው ለሱስ ሱስ ማለት እሱ ነው የነበረህን በራስህ ላይ ማዘዛቅምህን አሳልፈክ ለሱስ መስጠት ማለት ነው ስለዚህ ሰዎች መቼም የግል ተቆጣጣሪ አሁን ቤተሰብን
ጋዝ አበኛ የምትሆነው ኩልክ በዛር ሚላይ ተው የምትባለውን ነገር እንዴት ተው ይለኛል ነው የፈለኩትን ነገር አይደለ ይሄን ነገር አታርድ ምክር ምናምን መስማት ማይፈልገው ራያችን ላይ ስልጣን ያለውን ሰው ስለማንፈልግ ነው ለራሳችን እኛ አዛዥ ነን በሚል ነው ስለዚህ ሰዎች አሁን ማድረግ ያለባቸው ልክ ወላጅ ሲናገራቸው ወይ ጓደኛ ወይ ይሄን ፕሮግራም ሲያዩኝ ሰዎች ይሄን ለምን ይላሉ እንደሚሉት ሁሉ ሶስ ስልጣን ቦታቸውን እየገዛቸው ወይ ደግሞ አሳልፈው እየሰጡን ያሉት ስለዚህ የራስህን ያለህን ጥሩ ማንነት ራስክ ላይ ማዘዝ የምትችልባቸው ነገሮች ወጣቶች ባካችሁ ራሳችሁ ጋር ቆዩ አይደለ ማንነታችሁን አሳልፋችሁ አትስጡ ነገ መልሶ ከሱ ለመቀበል በጣም ከባድ ትግል ውስጥ ያስገባል እንደ ማለት ነው እንደዚህ ህይወት ላይ ያሉ ሰዎችም ወይ የወጡም ሰዎች ያግዙሃል በያምናለሁኝ የብዙዎች አችን ችግር በየቤት ውስጥ እንዳልከው በየቤት ውስጥ ያለ ነገር ነው ሁላችንም ቤት ውስጥ አለ እኛም የሆነ ሰዓት ልንሆናቸው ብለን አምልጠን ይወጣንባቸው ህይወቶች ስለሆኑ ልንጠረቀቅ ይገባል ለዚህ ይሄንን የኔ ተራ ፋውንዴሽኑን እግዚአብሔር ነገ ፈቅዶ ያመጣዋል ያቆማዋል እዛ ላይ አብራችሁ መሆን እንድትችሉ ድቤ ሰዎቻችን ማገዝ እንድትችሉ እንጋብዛለን የኔ ተራ የሚል የዩቲዩብ ቻናል አለክ እዛ ላይ የተለያዩ ስራዎችን እየሰራ ይገኛል በቲክቶክም ስለዚህ በአጠቃላይ ባሉት የሶሻል ሚዲያዎች ላይ ደግሞ ሚኪን እንድታገዙት አብራችሁ እንድትሆኑ እንጋብዛለን ወደ ቤተሰቦቻችን መልካም ነገር እንዳገኛችሁ እምነታችን ነው መንፈሳዊ ሳይንሳዊ የሆነ ሳደስ ይቀጥላል መልካም የሆነ ነገር ወደ እናንተ ያጋራል በተለይ በመንፈስ አስራር ላይ ያሉ ነገሮችን እንድንነቃ ዘመኑን እንድንዋጅ ያደርጋል ሱስ አንዱ ራሱ ዓለምን የመቆጣጠሪያ መንገድ ደግሞ ነው አይደለ አዲሱ የዓለም ስርዓት ዓለምን ለመግዛት እየሄደ ነው ስለዚህ ወጣቶች ያለውን ነገር በንቃት መመልከት እንዳይችሉ በምን እንጋርዳቸው ከተባለ ቀላሉ ነገር ሱስ ነው ለዚህ አስደሳች ወይም ደግሞ እዛ ጋር ፈንጠዚያ ያለ ይመስላል ሰዎችን ግን ከስሜት አቅም የማውረድ ሰው ስንሆን እኔ ብዙ ጊዜ ይሄ በተለይ ኃጢያተ ሱዶማውያን ላይ ያለው የስሜት እጦትን ሰው እንዴት ስሜት እንዳይኖረው ማለት በቃ አንተ እንደ መቅደስነት ለአጋንንት ተሰተክ የእግዚአብሔር መቅደስ አላ ቤተክርስቲያን እዛ ቦታ መናገኛውን ሰላም ለአጋንንትኛ ራሳችን ለመቅደስ ነው የምንሰጠው ለዚህ ለቆሸሸ መንፈስ እሱ አቅም ስለሌለው ማለት ነው እንዴት እንፈቅዳለን ለዚህ ስሜት ማጣት ውስጥ ነው ለሱ ራስን አሳልፎ መስጠት እኔ ያንዳንዷን ነገር የማጣጥማት ነገር ሱሰኛው ሊያጣጥመው አይችልም እኔ ያለኝን እርካታ ሱሰኛ የሆነ ሰው ሊያጣጥም አይችልም አንተ የነበርክበት ነውና በዛ ህይወት ውስጥ በነበርክበት ሰዓት ያሉ ነገሮችና አሁን ያለው የህይወት ሰላም ካንድ አይደለም አይደል ህይወቱን ተጣጥምበት ምታይበት ምትመለከትበት መንገድ ስለዚህ ራሳችንን ልንጠነቀቅ ይገባል ያዲሱ ያለም ስርዓት ዋንኛ መንገዱ ነው ሱስ ወጣቶችን አምሯቸው መቆጣጠር ጠያቂ ትውልድ አይኖር ሀገር እንደፈለገች ዓለም እንደፈለገች መሆን ትችላለች ከዛ በኋላ ምንም ነገር ተቀበላለ ማስተዋል እንዳንችል ሚጋርድብን አጋንንታዊ የሆነ መንፈስ ነውና ይሄን ልንቃወም ያስፈልጋል መጽሐፍ ቅዱስም ይላል ዲያብሎስን ተቃወሙት ከናንተም ይሻሻል ስለዚህ ሱስ ውስጥ ያለ ያጋንንት መንፈስ አለ እንቃወማለን ውድ ቤተሰቦቻችን መልካም ነገር አግኝታችኋል እኔ ቤዛዊት መለሰ እንዲሁም ደግሞ አብረናችሁ ቆይታ አድርገናል ሚኪም መንፈሳዊ ሳይሆን ሳድስ ላይ አብሮን እያገዘ ደግሞ ከዚህ በኋላ የምታዩት ወንድማችን ነው ባለው በራሱም የዩቲዩብ ቻናል ላይ ደግሞ እየገባችሁ እንድታግዙት እንድትመለከቱ መረጃዎችን እንድታጋሩ ጋብዘናል ተሰነባብተናል እውቀት ታላቁ እግዚአብሔርን ታከብራለች ሳድስ በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል ሳድስ